ቦሌ ዓለም አቀፍ አውሮፕላን ማረፊያ የደረሰው ጠቅላይ ሚኒስትር መለስ ዜናዊ አስከሬን የጫነ አውሮፕላን ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሷል። የጠቅላይ ሚኒስትሩ ቤተሰቦች አብሯቸው ከውጭ ሀገር የመጡት ቤተሰቦች ከአውሮፕላኑ እየወረዱ ነው የሚገኙት። እዚህ ቦሌ ዓለም አቀፍ አውሮፕላን ማረፊያ የተሰበሰበ ወዳጅ ዘመድ በከፍተኛ ደረጃ ሀዘኑን እየገለጸ ነው የሚገኘው። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በተዘዋወረባቸው አካባቢዎች በሙሉ መላ ኢትዮጵያውያን ለጠቅላይ ሚኒስትር መለስ ዜናዊ ያላቸውን አድናቆት እርሳቸው ለመሯቸው 21 ዓመታት ምን ያህል በውጤትና በድል የታጀቡ እንደሆኑ እየዘከረ ነው። ቦሌ ዓለም አቀፍ አውሮፕላን ማረፊያ ውጪ ቦሌ ዋና ዋና መንገዶችም በአዲስ አበባ የተለያዩ ጎዳናዎችም የጠቅላይ ሚኒስትር መለስ ዜናዊ አስከሬን ያልፍባቸዋል በተባሉ ጎዳናዎች በሙሉ በሺዎች የሚቆጠሩ የአዲስ አበባ ነዋሪዎች ወጥተው ሀዘናቸውን እየገለጹ ነው። እዚህ ያለው ድባብ እጅግ አንጀት የሚነካ እጅግ የሚያሳዝን ስነስርዓት ነው ያለው። የኢትዮጵያ ሬዲዮ እና ቴሌቪዥን ድርጅት በልዩ የቀጥታ ስርጭቱ ይህንን ወደ እናንተ እያደረሰ እስከ ሌሊቱ ድረስ የሚቆይ ነው የሚሆነው።
ቤት ደረጃ ይሄ ታይስ ፈራው ዲማይ ካላርለ